ጣይቱ አዲስ አበባ ብለው ሰየሟት እንጂ ታሪኳ ግን ከአራተኛው መቶ ክፍለ ዘመን ከኢትዮጵያ ነገስታት ከኢዛና ሳይዛና ጋር የተገናኘ ነው። አሁን ሰነድን በተመለከተ ዴር ሱልጣን የኢትዮጵያ መሆኑን የሚያመለክቱ ሰነዶች የራሻ ኦርቶዶክስ ቤተክርስቲያን ውስጥ አለን የሚባለው ከአርመን በኋላ ሁለተኛው ሀገር ኢትዮጵያ ናት። ክርስትናን የመንግስት ሃይማኖት በማድረግ የኢትዮጵያ ኦርቶዶክስ ቤተክርስቲያን አውጥታ ኢትዮጵያ የምትመለከታት ምንም የላት። እስካሁን ድረስ ምልክት የሌለው እንደ ስንክሳር ንባቡ ብቻ ድጓ፣ ቅዱስ ያሬድ የጻፈው ድጓ አለ እና ሄሮዶተስ እኮ መጥተዋል፣ ጊዮን ድረስ መጥተዋል፣ አባይ ድረስ መጥተዋል። ምን ለማድረግ ለመማር የመንትዮቹ ነገስታት ኢዛናና ሳይዛና አባት በሚሆነው በታዜር ዘመነ መንግስት እንዲሆነ ፍሬምናጦስና ኤዴሲዮስ የተባሉ ወንድማማቾች ተማርከው በቤተ መንግስቱ ተገኙ። ንጉስ ታዜር ግን እንደ ምርኮኛ ባልሆነ ክብር በትህትና ተቀብሎ በቤተ መንግስቱ ውስጥ ስራ ሰጣቸው። ይህም ብቻ አልበቃም። በተለይ ፍሬምናጦስን ከመንትያ ልጆቹ ከኢዛናና ሳይዛና ጋር በቤተ ቀጢን የግዕዝ ቋንቋና መንፈሳዊ ትምህርቶችን እንዲማር አደረገ። እንዲህም ሆኑ 7 ዓመታት ተቆጠሩ። ኢዛናና ሳይዛና መንበረ ሥልጣኑን ከእናታቸው ከተረከቡ በኋላ ፍሬምናጦስ ማዕረገ ጵጵስናን በተመለከተ ለመምከር በመንትዮቹ ነጋሴዎች አማካኝነት በ320ዎቹ አጋማሽ ወደ ግብፅ እስክንድሪያ ተላከ። ወቅቱ የኒቅያ ጉባኤ የተደረገበት ዘመን ስለነበር ሊቃውንቱን ሊያገኛቸው ባለመቻሉ ለ1 ዓመት ቆየ። እነሆ ትዕግሥቱ ፍሬ አፈራ። አርዮስን ድል የነሱት እለ እስክንድሮስና አትናቴዎስ እስክንድሪያ በተመለሱ ጊዜ ከነገሥታቱ የተላከውን እጅ መንሻ ሰጠ። የኢትዮጵያ ነገሥታት ሥርዓተ ቁርባን፣ ሥርዓተ ጥምቀት የሚፈጽምላቸው ጳጳስ እንዲሾሙላቸው የተላከ መሆኑን አቀረበ። በጊዜው የነበሩት ጳጳስ አቡነ እለ እስክንድሮስ በመዋዕለ ሥጋ ከዚህ ዓለም በሞት ከተለዩ በኋላ በምትካቸውም በማርቆስ መንበር በተቀመጡት በአቡነ አትናቴዎስ አማካኝነት እሱ ራሱ ጳጳስ ሆኖ ተሾመ። እነሆ ፍሬምናጦስ የመጀመሪያው ጳጳስ ሆነ። ፍሬምናጦስ የመጣው ኦልሬዲ ክርስትናው ኢትዮጵያ ውስጥ ስለነበር አድጎ የመጣ ነው። ፍሬምናጦስ የመጀመሪያው ጳጳስ ቢሆንም ክርስትና የገባው ግን በዛ ጊዜ አይደለም። ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን ከተሰኙ ኤጲስቆጶስ ዘአክሱም ወዘኩላ ኢትዮጵያ ተብለው ከተሾሙ በኋላ ወደ ኢትዮጵያ ተመለሱ። እናም የኦሪት መሥዋዕት ይቀርብባቸው የነበሩ አብያተ ክርስቲያናትን ወደ አዲስ ቀየሩ። ሥርዓተ ቁርባንን አጠናከሩ። ስብከተ ወንጌልን ለምእመኑ ለማዳረስ የሚታትሩ ደቀ መዛሙርትን ክህነት እየሰጡ በቅስናና በድቁና ሾሙ። ከሰሜን ጫፍ እስከ ደቡብ ጫፍ በደረሰው ሐዋርያዊ አገልግሎታቸው ነገሥታቱ የረገጡትን ምድር ሁሉ እየተከተሉ ባረኩ። ይህች አዲስ አበባ የምንላት ከተማ በዛ በአራተኛው መቶ ክፍለ ዘመን ፎርዝ ሴንቸሪ ላይ እነ ኢዛና መጥተው ዋሻ ሚካኤልን እዚህ አዲስ አበባ ውስጥ አራተኛው መቶ ክፍለ ዘመን ቆርቆረዋል፣ አንጸዋል። ስለዚህ ገና የአዲስ አበባ ታሪክ በደንብ መጠናት አለበት። ጣይቱ አዲስ አበባ ብለው ሰየሟት እንጂ ታሪኳ ግን ከአራተኛው መቶ ክፍለ ዘመን ከኢትዮጵያ ነገስታት ከኢዛና ሳይዛና ጋር የተገናኘ ነው። ማስረጃዎች ስላሉ፣ ተራሮቿ በሙሉ ስላሉ፣ ብዙ ቅርሶች እየወጡ ስላሉ ሰው ክርስትናውን የፍሬምናጦስ በዛን ጊዜ እነዚህ ነገስታት ኢትዮጵያ ውስጥ በዚህ ደረጃ ከተጓዙ ሌሎች ቦታዎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ
እንደሚያሳየው በወለጋ መስመር በከፋም ውስጥ በኢዛና ሳይዛና ዘመነ መንግስት እንደታነጹ የሚናገሩ ኪነ ህንፃዎች አሉ። ስለዚህ የኢትዮጵያ ግዛት በኢትዮጵያ ክርስትና መታወች ጋር በጣም በሰፊው እና ያለን እስከ ደቡብ በአመር በኩል ድረስ ይሄ ዝም ብሎ እንደ ጨዋታ እንደ ቀድ እንደ ማፌዝ ተደርጎ የመቶ ዓመት ታሪክ የኢትዮጵያ ተብለው የቀለዱበት አይነት አይደለም የኢትዮጵያ ታሪክ። እና እነዚህን ነገሮች ስናይ ፍሬምናጦስ ትልቅ አስተዋጽኦ ማድረጋቸውን ያሳያል። እነዚህ ጓደኞቻቸው የቀረቧቸው ነገስታት ናቸው። የነዚህ ነገስታትን ደግሞ አሻራ ስናይ በመላው ኢትዮጵያ አሻራቸው የነበረ ሰው ስለሆነ የፍሬምናጦስ ኮንትሪቢዩሽን ወይም አስተዋጽኦ በጣም ሰፊ እንደነበር ያሳያል ማለት ይቻላል። በሰባ ዓመተ ምህረት በጥጦስ አማካኝነት ኢየሩሳሌም በመመታቷ ንጉሥ ሰለሞን የሰጠን ዴር ሱልጣን ጠፍቶ ነበር። ሆኖም የወንጌል ገበሬው አቡነ ሰላማ ይህን ቅርሳችንን ለማስመለስ ከነገሥታቱ ጋር በመምከር ወደ ንጉሥ ቆስጠንጢኒዮስ ዘንድ ደብዳቤ ሰደዱ። ዴር ሱልጣንም እንዲመለስልን ሆነ። በመጀመሪያ ደረጃ በ007 ዓመተ ምህረት የሮሙ ንጉሥ ጥጦስ የሚባለው እንደውም በእነሱ ትቶ ነው የሚሉት እሱ ኢየሩሳሌምን ሲያቃጥላት ከዛ ጊዜ ጀምሮ በኢትዮጵያውያን ላይም እንደዚሁ ጉዳት ደርሶባቸዋል። ከዛ ደግሞ የኦቶማን ቱርኮች እነሱም ደግሞ ኢየሩሳሌምን በያዙ ጊዜ እንደዚሁ ቦታው ተቀምቷል። በቀዳማዊ ኃይለ ሥላሴ ዘመነ መንግስት መጨረሻ አካባቢ ያን ኢትዮጵያ ያጣችውን የድር ሱልጣንን ገዳም ቀሪውን 90% ማለት ነው ለማስመለስ ከፍተኛ ጥረት ተደርጎ ነበር። በአንድ ወቅት እዛ የነበሩ የግብጽ መነኮሳት ኢትዮጵያውያን በስተስቦ በሽታ ገብቶ ሰው ነበረ አስወጧቸው። ከዛ ቁልፉን አንድ ግብጻዊ አስጠግተው ስለነበረ ከዛ እሱ በጉልበት እንደዚሁ ቁልፉን ወሰዱባቸው የገዳሙን ቁልፍ። ከዛ ጊዜ ጀምሮ እዛ የነበረውን ሰነድ ሁሉ አቃጠሉት። አሁን ሰነድን በተመለከተ ዴር ሱልጣን የኢትዮጵያ መሆኑን የሚያመለክቱ ሰነዶች የራሻ ኦርቶዶክስ ቤተክርስቲያን ውስጥ አለ ነው የሚባለው። ያንን በቀዳማዊ ኃይለ ሥላሴ ዘመነ መንግስት ጎልዳ አሚር የምትባለው ሴቷ የእስራኤል ጠቅላይ ሚኒስትር ፈቃደኛ ሆና በሂደት ላይ እያለ የቀዳማዊ ኃይለ ሥላሴ ዘመነ መንግስት ወደቀና የደርግ መንግስት ተተካ። ደርግ ደግሞ በስርዓቱ ሶሻሊስት ስለነበረ ከምዕራባውያንና ከእስራኤል ጋር የነበረው ግንኙነት ያው ተቋረጠ። ኢትዮጵያ የነበረ ግንኙነት በዚህ የተነሳ ሂደቱ ተቋረጠ። ከዛ ወዲህ እንግዲህ ያው ኢየሩሳሌም ድጅታለ እሱ የራሱን ጥረት ያደርጋል። ከመንግስት በኩል እገዛ ቢደረግለት ወደፊት ጥሩ ውጤት ያመጣል ብዬ አስባለሁ። በአሁኑ ጊዜ የድር ሱልጣን የኢትዮጵያ ከነበረው አንድ አስረኛ ወይም ደግሞ 10% ብቻ ነው ያለው። ሌላው በሌሎች ኃይላት በየጊዜው እየተወሰደ ትንሽ ነው የቀረው ማለት ነው። እሱም ቢሆን በከፍተኛ የሆነ ተግዳሮት ገጥሞት አሁንም እሱንም ልናጣው ከፍተኛ ችግር ላይ ነው የሚገኘው። አቡነ ሰላማ ከሲመታቸው ማግስት ጀምሮ እስከ ረፍታቸው ድረስ ኦርቶዶክስ ተዋህዶ ሃይማኖትን በተግባር በሚገለጥ ሕይወታቸው ሰብከዋል። የአገሪቱ ብሔራዊ ሃይማኖት እንዲሆንም ለነገሥታቱ በማቅረባቸውና ነገሥታቱም ሐሳባቸውን በመቀበላቸው ኦርቶዶክስ ተዋህዶ ዘውዳዊ አስተዳደር እስካከተመበት የግርማዊ ቀዳማዊ ኃይለ ሥላሴ ዘመን ድረስ ከ1635 ዓመታት በላይ ብሔራዊ ሃይማኖት በመሆን አገልግላለች። አርሜኒያ የክርስትና ሃይማኖትን በይፋ በመንግስት ደረጃ ነጻነትን ብቻ ሳይሆን የሀገሪቱ የመንግስት መለያ አድርጋ የወሰነችው በ301 ዓመተ ምህረት ነው እና ከዚህ ውሳኔ ጋር በተያያዘ የአርመን ቤተ ክርስቲያን የአርመን መንግስት ወይም የአርመን በወቅቱ የነበረው የአርመን ንጉስ ለአርመን ቤተ ክርስቲያን የሰጧቸው ወይም ለቤተ ክርስቲያኒቱ በይፋ በታወቀ መንገድ መስፋፋት የሰጡት የሪኮግኒሽን ወይም ደግሞ የእውቅና መለኪያዎች አሉ።
ከነዚያ የውቅና መለኪያዎች ውስጥ አንደኛው ያው የመንግስት ራሱን የሚገልጽበት የሃይማኖት ወይም ብሔራዊ መለያዋ መሆኗን ቤተክርስቲያኒቱ ወንጌልን በማስፋፋት ህብረተሰብን የምታገለግልባቸውን ተቋማቶች በመመስረት ከዚህ ከአርመን የምትፈልገውን ነገር ሙሉ ለሙሉ በነጻነት እንድታገኝ ክርስትና ማመንም ሃይማኖቱን ማመንም ሃይማኖቱን መመስከርም ነጻነት ያለው ተግባር መሆኑን ያወጀበት ቴሬዳተስ ወይም እኛ ድርጣድስ የምንለው በገድለ ቅድስት አርሴማ ላይ የምናገኘው ንጉስ ከአርመን በኋላ ሁለተኛው ሀገር ኢትዮጵያ ናት ክርስትናን የመንግስት ሃይማኖት በማድረግ ከዚያ ቀጥሎ ደግሞ ሌሎች ዓለማት አሉ። ግን በጎላው ስናይ በሌሎቹም እንግዲህ ሮም ጎልታ በመተታወቀባቸው የሮም መገለጫዎች ውስጥ የሮም ቤተክርስቲያን ይሄ ከክፍፍሉ በፊት ማለት ነው ይሄ ባዛንታይን ካቶሊክ ምናምን የምንለው ነገር ከመምጣቱ በፊት በ350ዎቹ መጨረሻ ቤተክርስቲያኗ በሮም መንግስት ዘንድ የታወቀና የሮም ሃይማኖት ሆናለች። በ331 ዓመተ ምህረት የኢትዮጵያ ቤተክርስቲያን በይፋ የመንግስት ሃይማኖት ሆና ስትታወጅ በነገስታቱ በአብርሃ ወአጽብሃ ኢዛና ሳይዛና ይባሉ በነበሩት ወንድማማች ነገስታት እና ሊቀ ጳጳሱ አቡነ ሰላማ ከሳቴ ብርሃን ቅዱስ ፍሬምናጦስ በሳቸው እንግዲህ የቤተክርስቲያኒቱ አስተዋጽኦ በሀገሪቱ የመንግስት መዋቅርና የህዝብ አስተዳደር ውስጥ የጎላ ቦታ እንዲኖረው ተደርጓልና የመንግስት ቅርጽ ይሄ የግዛቱ ስፋት ሳይሆን መንግስት ራሱን ዲፋይን የሚያደርግበት በወቅቱ ነገስታቱ ህገ መንግስታቸው ስርዓተ መንግስታቸው የስርዓተ ንግሳቸው እና ሲያሚያቸው ሁሉ ሳይቀር ክርስቲያናይዝድ ሆነ በዚህ ወቅት ማለት ነው። በሰፊው ብዙ ጊዜ ጎልቶ የሚታወቀው ሳንቲሞቻቸው ላይ ለመጀመሪያ ጊዜ በአለም ታሪክ የመስቀል ምልክት ማድረጋቸው ይሄ ኤምብለም ይሄ ሮያል ኤምብለም የምንለው የመንግስት መለያው ላይ መስቀል መኖሩ የነገስታቱ የዘውድ መለያቸው እንዲህ ነገሮች ላይ መስቀሎች መኖራቸው ይሄ የሚያሳየው ነገር አለ እንደነው ያ እንግዲህ የክርስቲያናይዜሽን ውጤት ነው። ዳግማዊ አልሜዳ ዘመነ መንግስት የተሳአቱ ቅዱሳንን መምጣት ተከትሎ አዲስ የከፍታ ምዕራፍ ተከፍቷል። ብዙዎቹ የነገስታት ቤተሰቦች ናቸው እና ወደ ኢትዮጵያ የመጡበት ልቁ ምክንያታቸው በ451 ዓመተ ምህረት ላይ አንድ ትልቅ ጉባኤ ነበር የኬልቄዶን ጉባኤ ተብሎ የሚታወቅ ማለት ነው። ያ ማለት ምንድነው ታላቁ አምደ ሃይማኖት የሚባለው ዲዮስቆሮስ ጥርሱን ያጣበት ጽሙን የተነቀለበት ወይም ደግሞ ኦርቶዶክስ ተዋህዶና ካቶሊክና ኦርቶዶክስ የተለያዩበት ጉባኤ ነበር ጉባኤ ከላባት በመባል ይታወቃል። እና ከዚያ ጉባኤ በኋላ በሮም የሚገባ የባዛንታይን ነገስታት ወይም እነኚህን በዚያንን መንገድ መስመር የማይከተለውን በሙሉ ያሳደዱ ጀመር ማለት ነው። የዲዮስቆሮስ መንበር የሚከተለውን ወይም ደግሞ አስተምሮ የሚከተለውን ወይም ከዛ በፊት የቆዩትን ጉባኤዎችን የሚያምኑትን ሲያሳድዱ ለነሱ ጥሩ ሀገር የነበረችው ሐሳባቸው ከሐሳባው ጋር የሚገጥሙ ሀገር የነበረች ኢትዮጵያ ነበረችና ወደ ኢትዮጵያ መጥተው በዚያ ምክንያት ነው ማለት ነው። ምን አለ ወይ ላስ ቬጋስ በትሄድ ምን ታረጋለህ ዝናናላ ነው የሚለው ሰው ስለዚህ ለመዝናናት ቁማር ለመጫወት ሰዎች ይሄዳሉ። ስለዚህ ላስ ቬጋስ ለንቃተ ሊና ላይ የሚመጣው ነገር ምንድነው መዝናናት ቁማር ምናምን ጮሃታው ፌሽታው አይምሮ ውስጥ የሚመጣው ስለዚህ ላስ ቬጋስ የዛ ንቃተ ህሊና ሴንተር ነች የስጋዊ እርካታ ሴንተር ነች። ጥንት ደግሞ ኢትዮጵያ የመንፈሳዊ ንቃተ ህሊና የመንፈሳዊ ጥበብ የምርምር ከአምላክ ጋር ግንኙነት የሚፈጠርባት ከፈጣሪ ጋር ግንኙነት የሚፈጠርባት ቦታ ወይም ሴንተር ነበረች። ስለዚህ ያንን የሚፈልጉ አካላቶች በሙሉ ወደ ኢትዮጵያ ይጎርፉ ነበር ይመጡ ነበር። ስለዚህ ወደ ኢትዮጵያ ይመጡበት ልቁ ነገር ያ ነው። ተሳቱ ቅዱሳንም ሌሎችን በርካታ ቅዱሳን
ግለሰቦች ነገስታቶች ብዙዎች እና ሄሮዶተስ እኮ መጥተዋል ጊዮን ድረስ መጥተዋል አባይ ድረስ መጥተዋል ምን ለማድረግ ለማማር ወትሮም እንግዳ መቀበል አዲሷ ያልሆነው ኢትዮጵያ ዘጠኙንም ቅዱሳን በንጉሱ አማካኝነት አክብራ በመቀበል ባክሱም ቤተቀጤን በተባለው ቦታ እንዲቀመጡ አደረገች ነሱም ያገሪቷን ወግና ባህል በማክበር ቋንቋን በመማር የቤተ ክርስቲያኒቱን ቀኖናና ዶግማ በመጠበቅ ድካም በሌለበት መንፈሳዊ አገልግሎት እየተጉ ቆዩ ገዳማትን በመገደም አድባራትን በመደብር መጻሕፍትን በማስተርጎም የተመሰገኑበትን አያሌ ተግባራት አከናወኑ ቢፍቁት በማይጠፋው የታሪክ ብራና ላይ ወርቃማውን አገልግሎት ጻፉ ወርቃማ ዘመንም አተረፉ የሀገሪቱን ባህል የሀገሪቱን ቋንቋ የግዝ ቋንቋ ነው የሚያጠኑት ማለት ነው የመጀመሪያው ስራቸው ያደረጉት እሱ ነው የገዳማው ህይወትን እንዲስፋፋ ያደረጉት ምን እሱ ናቸው ገዳማው ህይወት ማለት እንደ ደብረዳቦና አቡነ አረጋዊ እና አባ ገሪማ እና አባ አፍሴ ሁሉም ነኚ በሙሉ ገዳማው ህይወት እንዲስፋፋ በኢትዮጵያ ወንጌል እንዲሰበክ ያደረጉት የነሱ ትልቁ አስተዋጽኦ የሚባለው ይሄ ነው ያ 5 ቀን ባክሱም ከተማ አንድ ጻን የሰማያትንና የምድርን ምስጢር ሊገልጥ ወደዚህች ምድር ተቀላቀለ። አሁን በቅድስት ቤተክርስቲያን የታሪክ ብራና ላይ ሌላውን ደማቅ ታሪክ የሚጽፈው እሱ ነው ያሬድ። የተወለደው በ 505 ነው የተወለደው እና በ7 አመቱ አባቱ በህይወት ተለየ። ከዛ እናቱ ላጎቱ እንዲማር ለጌዲዮን የሚባለው መጀመሪያ ይስሐቅ የሚባል ከዛ ጌዲዮን ልታል ለጌዲዮን ሰጥቶት ብላቴ ነው ያሬድ። በመምህር ጌዲዮን ወንበር ስር ተቀምጦ መማር ቀጠለ። ሆኖም ግን ትምህርት ሊገባው አልቻለም ነበር። በዚህም የተነሳ ትምህርት ቤቱን ጥሎ ጠፋ። ከዛ በኋላ ደክሞት ካንዲት የዛፍ ስር ያርፋል። ቁጭ ብሎ ሲመለከት አንዲት ትል ስትወጣ አስተወርድ ያያል። እንግዲህ አንዳንድ ጊዜ እግዚአብሔር መልአክ ለሰዎች በሚመጥናቸው በሚገባቸው ተገልጾ ሰዎችን ያስተምራል እግዚአብሔር። ስለዚህ ያሬድ ያችን ትል ሲቆም መቁጠር ጀመረ። ሲቆጥር 6 ጊዜ ወድቃ በ7ኛው ስትወጣ ይመለከታል። እኔም እኮ ብሎ ከዛ በኋላ እግዚአብሔር መንፈስ ቅዱስ በልቡ ነው ቀና ነገርን ጥበብን ገለጸና እኔም እኮ እንደዚህ ትል 6 አመትም ቢብሎኛል በመወከራም በመወከርኩ ትምርቴን አሳካለሁ የሚል ሐሳብ መጣበት። ተመልሶ መምህሩን ይቅርታ አድርጉልኝ ከዚህ በኋላ ጠንክሬ እማራለሁ አለ። እሳቸውም ፈቀዱለት ገባ። ከዛን ጊዜ ጀምሮ ግን የተለየ ተስጦ ነበረው። በአንድ ቀን ሐዲሳትን ብሉያትን ውዳሴ ማርያምን ማህሌ ነቢያትን ማህሌ ሰኑ ሁሉንም ባንድ ቀን ተገለጹላት። ትዕግስትንና ጽናትን በእግዚአብሔር ፈቃድ ባንዲት ነፍሳት የተማረው ብልሁ ብላቴና ተስፋ መቁረጥን አሽቀንጥሮ ጣለ። ወደ አክሱም በመመለስ ያቋረጠውን ትምህርት ቀጠለ። እግዚአብሔር አምላክን በቤተ መቅደሱ ሆኖ በማዕረገ ድቁና ያገለግል ጀመረ። እግዚአብሔር ዘንድ የተመረጠው ያሬድ በንጹህ ልቦና የሚያገለግለው አምላክ በአብ በወልድ በመንፈስ ቅዱስ የተመሰሉ 3 ወፎችን ላከለት። የረቀቀውን ምስጢር ገለጠለት። ከዛ በዛው አጎት ሲሞቱ ያጎቱን መንበር ተክቶ መምህር ሆኖ ተጓሚ ወንጀል እያስተማረ ባለበት ወቅት ከረታት በአንደኛው ቀን 3 ወፎች ከኤዶም ገነት መጡና የካህናተ ሰማይን ዝማሬ እንድትሰማ እንድትናገር ካንተ ተልከን መተን ነው ይልታል። በቃል ሰባዊ ይባላል። ቃል ሰባዊ አይዋፋቱ ልክ የሰውን አንደበት ይዘው ለያሬድ ይነግሩታል። ያሬድም ተመስጦ ወደ ኢየሩሳሌም ሰማያት ያርጋል። ከዛ ከኢየሩሳሌም ሰማያት ሲያርግ የሚያየው የካህናትን
የሰማያን ካህናትን ዝማሬ ነው። ልዩ ተመስጦ ያለው ዝማሬ ነው። የሚያሸበሽብ ነበር፣ የሚያጨበጭብ ነበር፣ ክንፉን የሚያማታ ነበር ከመላእክቶች መካከል። ከዛ ቀደም በስራቱን የነገሩት አይዋፍ አንደኛ ሆንም ያሬድ ሆይ እነኚህ ካህናት ሰማይ የሚሉትን ተሰማልህን አሉት። አይ አላስተውል ምን እንደሚሉ ይመስጠኛል ግን ምን እንደሚሉ አላቀም ሲላተኝ በል ሐዲሱን ስም ኢየሱስ ክርስቶስ ብለ ጥራ ይዛን ጊዜ ሁሉም ይገለጽልሃል አሉት አለችው ያቸው ወፍ አንደኛው ወፍ ማለት ነው። ስለዚህ ኢየሱስ ክርስቶስ የሚለውን ስም ሲጠራ የካህናተ ሰማይ ቋንቋ ያ ሁሉ ዝማሬ ጣይመ ዝማሬ ወደሱ ተቀረጸ ይላል። ከዛ እንደገና ተመለሶ በነግ 3 ሰዓት ላይ ወደ አክሱም ወረደ። ከአክሱም ከወረደ በኋላ በጽዮን በስተምስራቅ ያየ ትይዩ ሆኖ በአውደ ምረቱ ላይ ሃሌሉያ ለሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ ቀዳሚ ያለ ጽዮን ሰማየ ሳረረ ዘከመይ ግብር ግብራ ለደብተራ ይላል። በቀዳሚ አራዩ ለሙሲ ዘከመይ ግብር ግብራ ለደብተራ አስቀድሞ ካለም ብፍት የነበረ ዓለምን አሳልፎ የኖረ ለወልድ ይያለ ይሄንን አራያም ይባላል። ይሄንን ዜማ ትልቅ ዜማ ዜማ ማለት ነው። ይህ ዜማ ምን ይባላል? አርያም የተባለበት ከልዑል ሰማይ የወረደ በመሆኑ አርያም ተብሎ ተጠራ ማለት ነው። እና በጣም በሚመስጥ መንገድ ዋይ ዜማ ዘሰማይኩ በሐበ መላእክት ተሰብ በሰማይ መላእክት ዘንድ የሰማሁት ዜማ ምን አይነት ነው? እንዴት አይነት ነው? እንዘ ይብሉ ቅዱስ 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 እግዚአብሔር መላ ሰማያተው ምድረ ሰማያትና ምድርን የመላ ይያሉ ሲያመሰግኑ የሰማሁት ዜማ ምን አይነት ነው? ዋይ ዜማ ይያለ ይህን በትልቅ ዜማ አዜመ። በዛን ጊዜ በወቅቱ የነበሩት ንጉሰ ኢትዮጵያ አጼ ገብረ መስቀል ይባሉ ነበር። አጼ ገብረ መስቀል ይህንን የሚመስጥ ያሬድን ሲሰሙ እንግዲህ ቤተክርስቲያን ከዚህ በኋላ ትገለገልበት ብለው ለካህናቱ እንድትገለገልበት ሐሳብ ያቀርባሉ። ለያሬድ ያኔ የተገለጠው ምስጢር ለቅድስት ቤተክርስቲያን ብቻ ሳይሆን ለሀገራችን ለኢትዮጵያም የከፍቷ መገለጫ ለመሆን ቻለ። ዓለም ድምጽን ከፍ አድርጎ ማዜምን በማያውቅበት ዘመን በአክሱም ጉሮሮም በመስጋና ያሟሸው ታላቁ የዜማ ሊቅ ቅድስት ቤተክርስቲያን እግዚአብሔርን በመላእክት ዜማ እንድታመሰግን መሰረቱን የጣለ በመሆኑ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሌሎች እህት አብያተ ክርስቲያናት የምትለይበትን የከፍታ ማማ ፈጠረ። ሁለንተናዋ ክርስቶስን የሚዘክር እንዲሆን በማድረግ ቅድስት ቤተ ክርስቲያንን ያለሱ ድንቅ ጥበብ ፈጽሞ ማሰብ ከማይቻልበት ደረጃ ላይ አደረሳት። ያሬድ ከሌሎቹ ሊቃውንት ለየት የሚያደርገው መጽሐፍ ቅዱሱን ጠቅሎ እንደገና በአዲስ በጣይመ ዜማ ነው የገለጸው፣ በመላእክት አንደበት ማለት ነው። ለዓለም የምስራች የተሰጠውን ወንጌልን በድጎ እንደገና በአዲስ በመላእክት ዜማ በጥም ቃል ወደ ዜማ ቀየረው ማለት ነው መጽሐፍ ቅዱሱ። ስለዚህ ድጓ ያሬድ ድጓ ማለት መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ በዜማ ማለት ነው። አይደለም ሰው አይምሮ ግዛን ያለው ሰው ያሬድ ሲያዜም እንስሳት ሁሉ ይቆሙ ነበር ይባላል። አጼ ገብረ መስቀል ማብራው እንደዚህ ያለው መቋሚያቱን አስተው እሳቸውም ተመስጠው እግሩን እንደወጉት ገርሉ ይናገራል። ሌሎች በክርስትናም የሚጠሩ አሉ። ነገር ግን የኢትዮጵያ ቤተክርስቲያን ልዩ እንድትሆን በመላእክት ምስጋና በመላእክት ጥዑም ዜማ እንድታመሰግን አምልኮቷ እንድትገልጽ የሆነችው በቅዱስ ያሬድ አማካኝነት ነው። ህብስት ዋለሚያወሰ ወህብስተ መላእክቱ ይበላ ዋለሚያው የሰው ልጅ የመላእክትን እንጀራ በላ የተባለ በቅዱስ ያሬድ ድርሶች አማካኝነት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አውጥታ ኢትዮጵያ የምትመለከታት ምንም የላት። ውበቷ ደምግባቷ መልኳ የሆነችው ለኢትዮጵያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ቅዱስ ያሬድን ስራዎችን ብታወጣቸው ምንም የላት። ሁሉም ነገር አሱ ነው። ያሬድን ስራ ዘርዝረን ልንጨርስ አንችልም። ሁልጊዜም በቅዱስ ያሬድ ስራ ቀራንዮ ትታያለች። ሁልጊዜም ከበሮቹን የሚያሳይ ቀራንዮ ነው። ሲጠረስ ከፊ ሰፊ መሆኑ፣ ከታች ጠባብ መሆኑ፣ በቆዳ መጠቅለሉ፣ ግምጃ መልበሱ እነኚህ በሙሉ የሚያሳዩ ቀራንዮ ነው። ቀራኔው ከሐሙስ ማታ ጀምሮ እስከ እሁድ ያሉት ነገሮች በሙሉ በቅዱስ ያሬድ ስራዎች ውስጥ ታገኛቸዋል። ሁልጊዜ ጸናጽሉ ሲወርድ ሲወጣ፣ መቋሚው፣ ቸውቸቦ እንደዚህ በሙሉ እጅግ ቆጥረን የማንጨርሳቸውን ትሩፋቶች አስቀምጧል። ድጓ
ምዕራፍ ዝማሬ መዋስዕት እነኚህ የቅዱስ ያሬድ ስራዎች ናቸው ማለት ነው። ከዚህ በተጨማሪ አንቀጸ ብርሃን የሚባል ድርሰት አለ። ለመታችን የደረሰው ድርሰት ነው። ይሄ ማለት አቡነ አረጋዊ ደብረ ዳሞን ቤተክርስቲያንን ከሰሩ በኋላ የአቡነ አረጋዊ ደብረ ዳሞን ቤተክርስቲያን አክብሮ አንግሶ ሲመለስ በታቦተ ጽዮን ለጁን ጭኖ ቅድስት ወብጽት ስብቶ ብርት ይላል አንቀጸ ብርሃንን ደረሰ ማለት ነው። በጣም ጥውም ጥልቅ ምስጢር ያለው ነው። ያሬድ ካክሱም እስከ ጎንደር ወንበር ተክሎ ብዙዎችን በውቀት አደባባይ ላይ እንዲውሉ አድርጓል። እሱ የተነሳበት ያ ዘመን ቅድስት ቤተክርስቲያን ዜማ ብቻ ሳይሆን አምላክን የሚያወድሱ አገልጋዮች የበዙላት ወርቃማ ጊዜዋ ነበር። ሁለቱ አባቶች ቅዱስ ያሬድና አቡነ አረጋዊ ንጉሠ ነገሥቱን አጅበው የሱም መንፈሳዊ ሥራ ነውና የሚሰራው ከነሱ የራቀ የተወገዘ አይደለም። መንፈሳዊ ሰው ስለሆነ አጅበው ስጣና ቂርቆስ ድረስ መጡ። አባ አረጋዊም እየጸለዩ እያስተማሩ ቅዱስ ያሬድም ድጓ እየጻፈ ቆየ። እንደውም አሁን ታሪኩ እዛ በቴር ቀለም የበጠበጠበት ድጓውን ሲጽፍ የበጠበቀዩን ጥቁርን የበጠበጠበት ታሪክ እዚያ ይገኛል። እስካሁን ድረስ ምልክት የሌለው እንደ ስንክሳር ንባቡ ብቻ ድጓ ቅዱስ ያሬድ የጻፈው ድጓ አለ። ጣና ቂርቆስ ይጎበኛል አለ። ከዛ ከጣና ቂርቆስ ተነስተው ወደ በጌ ምድር ወይም ደግሞ አሁን የዝማሬ መዋስት ትምህርት ቤት ከሆነችው ዙራምባ በወቅቱ ዙራምባ መንገለ ምስራቅ ተመጣ አባ መንግስተ ሰማያት ዙራምባ የሚባለው ምትባለው ቦታ ነው ሄደው ከዛ እንደገና ያቺን ቤተክርስቲያን አቡነ አረጋዊ ጥያቄ ለንጉስ ገብረ መስቀል አቀረቡ። ንጉስ ገብረ መስቀል 3 አመት ያቺ ቤተክርስቲያን ተገንብታ እስክታልቅ ድረስ ቅዱስ ያሬድ ዝማሬ መዋስት የሚባለውን ትምህርት እዛ ወንበር ተክሎ አስተማረ። ቅዱስ ያሬድ ይህን ሁሉ አድርጎ ሲያበቃ በብህትውና መኖርን ወደደ። ካክሱም ከተማርቆ ለመሄድም ወስኖ ንጉሱን አስፈቀደ። ከአጼ ገብረ መስቀል እግሩን ከወጉት በኋላ የከበረ ደምክን አፈሰስኩተኝ፣ ስለዚህ እባክህ ምን እንዳረግ ስለ ደም መፍሰስ ምን እንዳረግ ልትሻለህ ይሉታለኝ። ከዛ እሱ ያቀረበው ምንድነው፣ ከዚህ በኋላ አስተምር ያለው ደቀ መዛሙርትን ተክቻለሁ፣ ከዚህ በኋላ መኖር የምፈልገው በምናኔ ነው ይላቸዋል። እሳቸውም በዛ በጣም ተከፉ። ሁልጊዜም ከስራቸው መልስ ወደ ጽዮን አደባባይ እየሄዱ የቅዱስ ያሬድን ጉባኤ ቤተቀጥኝ ጉባኤ ተቀምጠው ያን ጡም ዜማ ሁልጊዜ ያዳምጡ ነበር። ያሬድ ከፊታቸው እንዲለይ ድምፁ ከአንደበታቸው ከአእምሯቸው እንዲለይ ያይፈልጉ ነበርና በጣም አዘኑ ይባላል። ከዛ ያሬድ አንድ ጊዜ ቃል ስለገቡለት በዚሁ ቃል አማካኝነት ወደ ፈቃዳቸውን አገኘ። ከዛ ወደ ጎንደር ሰሜን ጎንደር የሚባለው ይሄ ራስ ዳሽን ተራራ ደብረሃዊ ወደሚባለው ወደዛ ገባ። ግንቦት 11 ቀን ተሰወረ።